ደስ ቢል ለማየት የሚያጓጓ ጨዋታ ነበር። የተከደው ዌስታም ከቼልሲ ያደረጉት ጨዋታ የዴቪድ ሞይስ ዌስታም እንግዲህ ሊቨርፑልን፣ ማንቸስተር ዩናይትድን፣ ቶተናምን፣ ኤቨርተንን፣ ሌስተር ሲቲን፣ ትላንት ደግሞ ቼልሲን ማሸነፍ ችሏል። 3-2 ረምርሞታል። ቼልሲ በቀዳሚነት በቲያጎ ሲልቫ 9ኛው ደቂቃ ላይ ባስቆጠረ ቲያጎ ሲልቫ ካስቆጠረ በኋላ በ40ኛው ደቂቃ ላይ ላንዚኒ በፍጹም ቅጣት ምት አስቆጠረ። ይሄ እንግዲህ የሜንዲ ደካማ እንቅስቃሴ ዋጋ አስከፍሏቸዋል። መውጣት የሚችልን ኳስ በተለይ ወይ ማዘመት ወይንም ደግሞ የእጅ ማውጣት እየቻለ ይሄ ኦቨር ኮንፊደንስ ኳሱን ይዞ ድሪብል ለማድረግ ሲሞክር ተሰርቶ የፍጹም ቅጣት ምት በማሰጠቱ ላንዚኒ አስቆጥሮ አንዳቸው ነው። 44ኛው ደቂቃ ላይ ሜሰን ማውንት አስቆጥሮ በ56ኛው ደቂቃ ላይ ቦየን አስቆጠረና ሁለታቸው ነው ጨዋታው ሊጠናቀቅ እንዲው 87ኛው ደቂቃ ላይ አርቱር ማስዋኩ አሁንም የብረኛ ውስጥት ነው ማለት እንችላለን። 28 አመቱ የዲሞክራቲክ ሪፐብሊክ ኮንጎ ተጫዋች ማስዋኩ አስቆጥሮ ለማሻማት ይመስላል። ይሄ እንደ አይነት ኳሶች አንዳንዴ ለግብ ጠባቂ የሚያሳስታሉ፣ ግን በዚህ ሁኔታ እንደውም ሜንዲ አሳምሮታል ጎሉንና ሳሳምሮታልና 3-2 አስቆጥሮታል። ይሄ አንድ ኢትዮጵያ ብሔራዊ ቡድን ከዚህ በፊት በኃይሉ አሰፋ ቱሳልክ እንደዚህ ለማሻማት እዚሁ አዲስ አበባ ስቴዲየም የብሔራዊ ቡድን ጨዋታ ጊዜ ለማሻማት የሚመስል ኳስ ግን ቀጥታ ወደ ጎል የተቆጠረበትን ያስታውሳልና ይሄም ኳስ እንደዛ አይነት መታለው ትላንትና አርቱር ማስዋኩ ያስቆጠረው። አይ ከጨዋታው በኋላም እኮ አመነኩ እኔ ለጎል አገባብ ይያደለም የሞከርኩት አለ። ስለዚህ በምንም ይገኝ ብቻ ጎሉ ተገኝቷል። ምርጥ ጎል ሆኖ ነው የተቆጠረው። የግቡ የቀኝ ጫፍ ማዕዘን ውስጥ ነው ኳሷ ሄዳ የተወተፈችው። ለየትኛውም በረኛ ያዳጋች ነው። በዚህ ላይ ደግሞ ግብ ጠባቂዎች ሁሉ አንቲሲፔት ያደርጋሉ። ምንድነው ሊመጣ የሚችለው ይያልከ እየጠበከ ነው ግብህን የምትጠብቀው የሚመጣውን ነገር እየገመትክ ነው አይደል? ስለዚህ ይሄ ተጫዋች ጎል የማስቆጠር ታሪክ የለው። የቆመበት ቦታ ደግሞ ጎል ለማስቆጠር ወደ ጎል የሚመታበት አይደለም። ስለዚህ ሜንዲ ለጎል ይመታዋል ይሄንን ኳስ ብሎ የሚጠብቅበት ምንም አይነት እድል አይኖርም። ማስዋኩም ራሱ ክሮስ ነው ለማድረግ የሞከረው። ሳጥን ውስጥ እዛ ለገቡት ተጫዋቾች ለመስጠት ሲሞክር ኳሷ ሄዳ ለክሮሱ ኢላማውን ሳጠብቅ ለጎሉ ግን ኦን ታርጌት ሆና ተቆጠረች። ደግሞ ወሳኝ ኳስ ቁልፍ ጎል ዲሳይሲቭ ጎል ሆነ 3-2 የሚያሸንፉበት። እለቱ ለኤድዋርድ ሜንዲ ጥሩ አልነበረም። ቶማስ ስዌል ከጨዋታው በኋላ የእለቱ ብቃት ጨዋታውን ለማሸነፍ በቂያችን ነበር አሉ። ነገር ግን ቀላል እድሎችን አልተጠቀምንባቸውም። ባለፈው እሁድ ከማንቸስተር ዩናይትድ ጋር ትልቅ ስህተት ፈጽመናል። ዛሬም እንዲሁ እንደግመናል። እንዲህ የምናደርግ ከሆነ ጥሩ ውጤት ማግኘት ይቸግራል አሉ። የጎል እድሎችን መጨረስ አለብን፣ የጎል ሙከራዎችን ወደ ጎል መቀየር አለብን ነው። 64% የኳስ ቁጥጥሩን ይዘው 19 የጎል ሙከራ አስመዝግበው ዌስታሞች በ11 የጎል ሙከራ ነው የጨረሱት። የማዕዘን ምቱ እንኳን የሚነግረን ነገር አለ። ቼልሲ 9 የማዕዘን ምት ነው ያገኘው። አንዱን ጎል አድርጎታል። ቲያጎ ሲልቫ ያስቆጠረው ከማዕዘን ምት የተመታ ኳስ ነው። ዌስታም አንድ ብቻ ነው ያገኘው። ብዙ ኮርና ባገኘ ቁጥር ደግሞ ብዙ ወደፊት እንደሄድክ እንደ ተጠጋ አታኪንግ ሰር የመጨረሻ የሜዳ ክፍል ላይ እንደገባ ጫና እንዳሳደርክ ፍንጭ ይሰጣል አይደል? ጨዋታውን ላልተመለከተ ይሄ ቁጥር በራሱ ቼልሲ ትላንትና 90 ደቂቃው እንዴት እንደጨረሰ የሚገልጽ ነው። 87ኛው ደቂቃ ላይ የተቆጠረበት ጎል ወገብ ሰባሪ ነበር፣ የቅስም ሰባሪ ነበር ለቼልሲዎች። አርቱር ማስዋኩ የዕለቱ ጀግና ሆኖ ጨርሷል ወሳኙን ጎል ስላስቆጠረ። ግን ማስዋኩ ተቀይሮ ገብቶ ነው ይሄን ጎል ያገባው። ጃሮድ ቦዌን ነበር የዕለቱ ኮከብ። አንድ ጎል አግብቷል፣ አንድ ፍጹም ቅጣት ምት ደግሞ እንዲገኝ ምክንያት ሆኗል። ፍጹም ቅጣት ምቱም ነው ከሶስቱ ጎሎች አንዱ ሆኖ የተቆጠረው። ስለዚህ ይሄ እንግሊዛዊ ቦዌን የትላንትና ኮከብ ተጫዋች ተብሎ ከጨዋታው በኋላም ሽልማቱን አግኝቷል።
ቢሆንም ግን ብዙ ትኩረት የተደረገበት የማስዋኩ ጎል ነው። ይሄ ዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን ተጫዋች ትውልዱ ከፈረንሳይ ሊል ከተማ ነው። በኋላ ለወላጆቹ ሀገር ዲሞክራቲክ ኮንጎ ለመጫወት በመወሰኑ ምክንያት ለአፍሪካዊቱ ሀገር ብሔራዊ ቡድን ይጫወታል። ከኦሊምፒያኮስ ከመጣ በኋላ በዌስትሃም ሁሉ ጊዜ በየጨዋታው ላይ የሚሰለፍ የምታገኘው ተጫዋች ባይሆንም ትላንትም ተቀይሮ ነው የገባው። ይሄንን ጎል በማስቆጠሩ ግን የትላንቱን ቀን አይረሳም። አዎ በፍጹም ይሄን ጨዋታ ሊረሳው አይችልም። ለዚህ ይረሳ። በዚህ ምክንያት ቼልሲ መሪነቱን አጥቷል። አንድ ተሸነፈ። ሁለቱ የሚከታተሉት ቡድኖች ሊቨርፑልና ቼልሲ ሊቨርፑልና ማንቸስተር ሲቲ ስላሸነፉ ደረጃው ወደ 3ኛ ዝቅ ብሏል። 33 ነጥብ ይዞ ያመቱ ሁለተኛ ሽንፈት አስተናግዷል ቼልሲ ማለት ነው። ባለፈው ከማንቸስተር ዩናይትድ ጋር አንድ አቻ ተጠናቀቀ። ባለፈውም አንድ የተሸነፈ ትላንት ሁለተኛ ሽንፈቱን በዌስትሃም ዩናይትድ 3-2 ተረታ። በሌሎች ጨዋታዎች ወልቭስ ከሊቨርፑል ያደረጉት ጨዋታ በጣም አስገራሚ ጨዋታ ነበር። ሊቨርፑል 1-0 በተጠናቀቀ ባለቀ ጨዋታ ባለቀ ሰዓት ያስቆጠረው ጎል ነው ወደ አሸናፊነት 3 ነጥብ እንዲያገኙ ያደረጋቸው። ሊቨርፑል እንግዲህ ያለፉት ጨዋታዎች ብንመለከት ዋትፎርድን 5-0 አሸነፈ፣ ማንቸስተር ዩናይትድን 5-0 አሸነፈ፣ አርሰናልን 4-0 አሸነፈ፣ ሳውዝሃምፕተንን 4-0 አሸነፈ፣ እንዲሁም ኤቨርተንን 4-1 አሸነፈ። ያለፈው ሐሙስ ለት ማለት ነው 4-1 አሸነፈ ኤቨርተንን። ወልቭስን ትላንትና ደግሞ 1-0 አሸነፈ። ስለዚህ እነዚህ ጨዋታዎችን 5-0 4-0 4-0 ያሸነፈ መጥቶ ወልቭስ ደግሞ በዚህ ደረጃ ምን ያህል ጎል አስቆጥሮ ያሸንፈዋል ተብሎ ነበር የተጠበቀው። ትላንትና ግን ወልቭስ ፈተና ሆኖበት ነበር ያመሸው። እነ አዳማ ትራውሬን መቆጣጠር የማይችል ተጫዋቾች ገጥሞ ነበር። በአዳማ ትራውሬ ብቻ የሊቨርፑል ሁለት ተጫዋቾች ቢጫ ካርድ ተመልክተዋል፣ ፋውል እየሰሩበት ማለት ነው። ፍጥነቱን ሊቆጣጠሩት አልቻሉም። ፈጣንና ደግሞ ኳስ የሚይዝም ድሪብለር ስለሆነ ድሪብል እያደረገ ኳስ ይዞ ብዙ እግሩ ላይ የሚያቆይ ተጫዋች ስለሆነ ጥፋቶች የመሰራት እድል በርሱ ላይ በጣም ከፍ ያሉ ናቸው። ብዙ ጊዜ እኮ አለበት በደረጃ ውስጥ አለ ብዙ ጥፋት የተሰራባቸው ተጫዋቾች በሚለው እሱ ለወልቭስ መጫወት ከጀመረ ማለት በዚህ ብቃት መጫወት ከጀመረ ወዲህ እዛ ውስጥ አለበት። በጣም አስቸጋሪ ሆኖ ነበረ ለየቡድኖቹ። ባለፈው ማንቸስተር ዩናይትድም እናስተውሳለን ሲጫወት ማንቸስተር ዩናይትድ ቢያሸንፍም ግን የአዳማ ትራውሬ እንቅስቃሴን ብዙዎች የተከላካይ ክፍል መቆጣጠር ይከብዳቸዋል ማለት እንችላለን። ሊቨርፑል ትናንትና ይቅርታ እዚህ ጋር ዘላለም ከሱ ይልቅ ሊቨርፑል የተቸገረው በወልቭስ ተከላካይ እንደ ቡድን ወልቭስ እንደ ቡድን የሚከላከልበትን መንገድ ሊቨርፑል ትላንትና ፈትኗቸው ነበር። ያውም ቀደም እንዳልከው ብዙ ጎሎች ያስቆጠረ የመጣ ቡድን ነው ሊቨርፑል። የተለያየ አይነት ቡድኖችን ገጥመዋል በፕሪሚየር ሊግም በቻምፒየንስ ሊግም። ሁለት ወይ ከሁለት በላይ ያስቆጠረ 18 ጨዋታ በተከታታይ አስመዝግቧል። 18 ጨዋታ እንግዲህ ከትላንትናው ከወልቭስ ግጥሚያ በፊት ውድ አድማጮች 18 ጨዋታ ወደ ኋላ ከሄዳችሁ በ18ቱ ከሁለት ወይም ከሁለት በላይ ጎል ሲያገባ በ18ቱ 57 ጎሎች ነው በድምሩ ያስቆጠረው። አስሉት በጨዋታ አማካይ 3.2 ጎል በጨዋታ ነበር። የሊቨርፑል አጥቂዎች የጎል ምርት ጨምረው ነበር። ትላንትና ግን ተቸግረዋል ተፈትነዋል። ክሎፕ በሩ አልከፈት ብሏቸው ተጨማሪ አጥቂ ሁሉ አስገብቶ ነበር። 68ኛው ደቂቃ ላይ ዲቮ ኮሪጌን ከጆርዳን ሄንደርሰን ቀይሮ አስገቡና ወደ 4-2-3-1 ቀየሩ። ሲስተሙ 4-2-3-1 4-4-2 ድብልቅ የሆነ ማኔ፣ ኦሪጊ፣ ጆታ፣ ሳላህ ከፊት ነበሩ። 82ኛ ደቂቃ ላይ ነው አሌክስ ኦክስሌት ቻምበርሌን በዲያጎ ጆታ ቀይረው በአንድ አማካይ አጥቂውን በአንድ አማካይ በመቀየር እንደገና ወደ ቀድሞ አሰላለፋቸው የመጡት እና 90+3 ላይ ሞሐመድ ሳላ አሲስት ያደረገለትን ኳስ ኦሪጊ ጀርባውን ለወልቭስ ጎል ሰጥቶ ኳሱን ተቀብሎ እዛ ፍጹም ቅጣት ምት ሳጥን ውስጥ ፊቱን አዙሮ ነው ያስቆጠረባቸው። ይሄ እንግዲህ የሊቨርፑል ደጋፊዎች ኦሪጊ ሲባል በኦሪጊ ብቃት ብዙ ባትተማመንም የማይረሱ ሞመንቶች ግን አሉት።
ቻምፒየንስ ሊግ ላይ በተለይ ቻምፒየንስ ሊግ ላይ የኤቨርተን ያ ጨዋታ ታስታውሳለህ? ጨዋታው ሳይጠናቀቅ የዩርገን ክሎፕ ሜዳ ውስጥ የገቡበት ከአሊሰን ቤከር ጋር የተቃቀፉበት ያ አጋጣሚ አለቀ በቃ ተብሎ ሽካሊና ፋስ የቀው የገቡ አጋጣሚ ዲቮኮሪ ወደ ጎል ሞክሮ ኳሱ የገቡ አጋጣሚ ብረት ልጅቶ ከተመለሰ በኋላ ፊቱን አዙሮ በቃ አለቀ ጨዋታው አናሸንፍም ባለበት ሰዓት ላይ ኦሪጂ ያስቆጠረው ጎል። እንዲህ አይነት ሞመንቶች አሉ በኦሪጂ። ትላንት እንዲያውም ትንሽ የተጋነነ ነገር ይመስላል ክሎፕ ለኦሪጂ የሰጡት አስተያየት ከጨዋታው በኋላ ካዩዋቸው ድንቅ አጥቂዎች ጨራሾች እንዲህ የሚል ነገር አንዱ ነው የሚል ነገር ተናገሩ ነበር። ልባቸውን አሙቆታል በተጨነቁበት በቃ ነጥብጣልን ባሉበት ሰዓት እንደገና ተጋጣሚ ሊያንሰራራ በማይችልበት ሰዓት ላይ ያገባላቸውና ምንም ቢሉት አይገርም። የዚህ አንድ ጎል ዋጋ በጣም ከፍ ያለ ነው። ለአቻነት እንኳን አንድ ነጥብ እኮ ይዘለ መውጣት የሚያስችል አይደለም። አንድ ለዜሮ እየተመራ በዛ ደቂቃ አስቆጥረ ቢሆን ለአንድ ነጥብ ነው። ይሄ ግን 3 ነጥብ ሙሉ 3 ነጥብ ይዘን እንድትወጣ የሚያስችልህ ነው። ያውም በሞሊኒው እዛ ወልቨርሃምተን ድረስ ሄደው ነው ይሄን 3 ነጥብ ይዘው የመጡት። በተጨማሪ ደግሞ የዚህን ጎል ዋጋ ከፍ የሚያደርገው የቼልሲ መሸነፍ። ቀደም ብሎ ቼልሲ መሸነፉን አይቶ ነው ሊቨርፑል ጨዋታውን የጀመረው። ማሪው ማንቸስተር ሲቲ ማሸነፍ እድሉ ሰፊ ስለሆነ እንደዚህ አይነቱ አጋጣሚ ላይ ነው ዘላለም በውድድር ዘመኑ በዋንጫ ሂደት ላይ ልትስታቸው የማይገባ ሊያመልጡ የማይገቡ የውጤት ፌርማታዎች ናቸው። የግድ ይሄን ማሸነፍ ደረጃን ጠብቀ ለመቆየት ከቼልሲ በላይ ለመሆን 3 ከባድ ተፎካካሪዎች አሉ። አሁን እንደምናየው ሲቲ፣ ሊቨርፑል፣ ቼልሲ በነጥብ ተቀራራቢዎች ናቸው። አሁን እንኳን 35 34 33 ናቸው። ስለዚህ እዚህ ጋር ምንም አይነት ይው አንዲት አፍታ አንዲት እንቅፋት ወደ ኋላ መለስ ማለት በደረጃም 3ኛ ያረጋል ቼልሲ ትላንት እንደሆነው ለቀጣዮቹ ጨዋታዎችም አደጋ ነው። ስር መከተል ያስፈልጋል። ከቻልክ ደግሞ እየመራ መሄድ ነው የሚሻለው። ነው የነጥብ ልዩነት ጠባብ ቢሆን አንድም ነጥብ ይሁን ሁለትም ነጥብ ብቻ ከፊት መቀመጥ ያስፈልጋል። ግን አሁን በሲቲና በቼልሲ መሐከል በአንደኛውና በሶስተኛው መሐል ያለው ልዩነት 2 ብቻ ነው። በሲቲና በሊቨርፑል መሐል 1 ብቻ ነው። እና ትንቅንቅ ነው ይሄ አንገት ለአንገት ተያይዘ ነው። አሁን እንግዲህ 15 ጨዋታ እየቀረበ ነው አሁን እጥፋቱ ላይ ሊደርስ ሊጉ 15 ጨዋታ ነው የተደረገው። ስለዚህ ዋጋው ከፍ ያለ ነው። ከኦገስት 28 ወዲህ ወይም በእኛ አቆጣጠር ከነሐሴ 22 ወዲህ ለመጀመሪያ ጊዜ ነው ሊቨርፑል አንድ ጎል ብቻ በጨዋታ ያስቆጠረ። ያን ጊዜ ከቼልሲ ጋር አንድ ለአንድ የተለያየበት ጨዋታ ታስታውሳላችሁ? ያኔ አንድ ለአንድ ተለያየ። አሁን እዚህ ጋር ደግሞ አንድ ብቻ አስቆጥሮ እንደገና ጨዋታውን ጨርሶ እዚህ ጋር አሸንፏል። ከቼልሲ ጋር ነው አንድ ለአንድ ራሱ ተለያየ። ከቼልሲ ጋር በመሐከል ላይ የነበሩት 18 ጨዋታዎች ላይ ግን 57 ጎሎችን ያስቆጠረ በሁሉም ውድድሮች ላይ ማለት። አሁን ከተቀስኳቸው ራሱ እኮ ዋትፎርድና ማንቸስተር ዩናይትድ ላይ 5-5 ጎል አስቆጠረ፣ 10 አርሰናልና ሳውዝሃምፕተን ላይ 4-4 ሁሉ አስቆጠረ፣ 18 እንደገና ኤቨርተን ላይ 4 አስቆጠረ፣ 22 ጎል አስቆጥሯል በጨዋታ 3.2 ጎል ባለፉት ከነሐስ በአዲሱ የኢትዮጵያን የኛ አዲስ አመት 2014 ከገባ ጀምሮ ሊቨርፑል እንደዛ ነበር። በጨዋታ በአማካይ ከሶስት ጎል በላይ ነው ሲያስቆጥር የነበረው በአማካይ አለበለዚያ በቁጥር ካየው ደግሞ ያነሳ አስቆጠረ ከተባለ 2 ብቻ። አይፊት መስፈሩ በጣም አስፈሪ ስለሆነ በጎል በኩል ምን ያህል ያስቆጥራል ተብሎ ነበር። እንደውም ትላንትና ወልቭስ ላይ የተጠበቀው ተከላካይ ክፍሉ ግን በጣም ፈትኖት ነበር። አዎ ይሄ ወልቭስ ግን ሌላ ጥንካሬ ይዞ መጥቷል። ሌላ ጥን በእኚህ በአዲሱ ፖርቱጋላዊ አሰልጣኝ በሳቸው ማካሄዱ ጥሩ ነው። እንዳለፈው አመት ጅቡ ብሎ የወረደበት አይደለም። በነገራችን ላይ የርገን ክሎፕ ለአፍሪካ የሀገሮች ዋንጫ ማኔና ሳላ ከቼልሲ ጋር ከተጫወተም በኋላ ወደ ውድድሩ ይሄዳሉ የሚል እምነት አለኝ ሲሉ ነበር። እንደምታውቁት የኢትዮጵያ ብሔራዊ ቡድን ስለሚሳተፍበት ካላንደሩ መቼም አይጠፋንም። ጥር 1 ይጀምራል የአፍሪካ ዋንጫ። ግን የአፍሪካ ዋንጫ ከመጀመሩ በፊት ቼልሲ ከሊቨርፑል መርሃ ግብር አለው። ቼልሲ ከሊቨርፑል ነው ከባዱ ጨዋታ ለሊቨርፑል። አሁን በተለይ አሁን ባሉት
ባሉበት ደረጃ እዛ ድረስ ቢደርሱ እንዲሁ ተያይዘው በነጥብ ተሳስረው ቢሄዱ እንዴት አስፈላጊ ጨዋታ እንደሆነ ይ ዋናውን ተፎካካሪን ደፍቀው ወደ ላይ የምትስፈነጠርበት ጨዋታ ነው እና በዚህ ጨዋታ ላይ ማኔና ሳላ ተጫውተው ወደ አፍሪካ ዋንጫ እንዲሄዱ ይፈልጋሉ ክሎፕ። ግን እስካሁን የተወሰነ ነገር የለም ገና ነው። ይሄንን ካየ ክሎፕ እዚህ ጨዋታ ላይ ለምን እንዳተኮሩ ከመረመርክ ዘላለም ቼልሲና ሊቨርፑል ጨዋታ ከተጫወቱ በኋላ ሊቨርፑል ለ13 ቀን ገደማ ጨዋታ የለውም ማለት የሊግ ጨዋታ ነው ብለ የለውም። ከዛ ሲመለስ ብሬንትፎርድና ክሪስታል ፓላስን ነው የሚገጥመው። ክሪስታል ፓላስን ከሜዳ ውጪ ብሬንትፎርድን አንፊልድ ላይ። ስለዚህ ይሄ የሊጉ መከፈት የ13 ቀኑ ጋፕ እና እነዚህ ቀጣ ያሉት ደግሞ በንጽጽር አነስ ያሉ ተጋጣሚዎች ሊቨርፑል ያለ ማኔና ሳላ ጨዋታውን ሊያሸንፍ የሚችልበት እድል ይሰጡታል። የአፍሪካ ዋንጫው ተጠናቆ እስከ ፍጻሜ ከሄዱ ሴኔጋልና ግብጽ አሊያም ደግሞ በጊዜ ከተሰናበቱም ቶሎ ከቡድናቸው ጋር የሚቀላቀሉበት እድል አለ ብዙ ሳይቸገሩ። ግን ቀድመው ከብሔራዊ ቡድኑ ጋር ከተቀላቀሉ ይሄን የቼልሲ ጨዋታ ሚስ ያደርጋሉ። እሱ ነው አደጋው። ከባዱ ተጋጣሚ ቼልሲ ነው። በዛ ሰሞን ቼልሲን ገጥመው እንዲሸኙ ነው የፈለጉት የርገን ክሎፕ። ከዚህ በላይ ብዙ ማለት አይፈልጉም። ባለፈው በአንድ ጋዜጣዊ መግለጫ ላይ አንድ ጥር ላይ ደግሞ ትንሽ ውድድር አለባቸው እነሳላ ብለው ተናግረው አንድ አፍሪካዊ ጋዜጠኛ እንዴት ወጥሯቸው ከአንደበታቸው ሁሉ ሌላ ቃል እንዲወጣ ለማድረግ የሚያስችል አይነት በጣም ነው ፕሬስ ያረጋቸው። በፕሬሲንግ ነው የተጫወተው እዛ መግለጫው ላይ። እርግጥ ነው ጋዜጠኛውን ያስተቹት ነገሮች አሉ ተረጎመባቸው በብዙ ምግን ማብራሪያ መጠየቅ ይችል ነበር። ማብራሪያ ጠይቆ የሳቸውን ሐሳብ መቀበልና ካልመሰለው አልመሰለኝም ማለት ይችላል። ነገር ግን አንተ የአውሮፓ ዋንጫ ቢሆን ኖሮ እንደዚህ ትል ነበር አትልም ነበር ይያለው ሙግት ያዝ። እርግጥ ነው የአፍሪካ ዋንጫ ለአፍሪካ ሀገራት ለኛ ለአፍሪካውያን ትንሽ አይደለም። ክሎፕ ግን እኔ በዛ መልኩ አይደለም የተናገርኩት ብሎ ለማስተባበል ሲሞክሩ ነበር። እና አፍሪካ ዋንጫንም አሁንም ውድድሩ ዝቅ ያለ ደረጃ የሚሰጠው ስለሆነ ተጫዋቾቹ ቀድመው መቀላቀል የለባቸውም ብለው መናገር አይችሉ። ቢሆንልኝ ጥሩ ነው እያሉ ነው እየተናገሩት። ቢሆን ማኔና ሳላህን ለቼልሲ ጨዋታ ባገኝ ጥሩ ነው እያሉ እንግዲህ ማኔ ሳላ ብቻ ሳይሆኑ ናቢ ኬታም ለጊኒ ብሔራዊ ቡድን እንደዚሁ ይሄዳል ተብሎ ነው የሚጠበቀው። ከአሁኑ ግን እያሳዩ ነው እንግዲህ እንደ ዲቬክ ኦሪጊና እና ዲጎ ጆታ ኃላፊነት እንዳለባቸው የሚያሳይ ነው። ጆታ ትላንት አላስቆጠረም እንጂ ትላንት እንዲያውም አንድ ያለቀለት ኳሳ እንዲያውም አሁን ኦሪጊ ባያስቆጥር ኖሮ ተወቃሹም የሰናፍትችት የሚጠብቀውም እሱ ነበረ። ኮዲ ያወጣበት ግብ ጠባቂ የለም ሁለቱ ተከላካዮች ግብ በሩ ላይ ጠብቀው በቃ እንደፈለገ ተዝናንቶ መርጦ ማግባት ሲችል ዝም ብሎ ነበር የሾተውና ከዛ በኋላ ኮዲ ነበር የመለሰው ወልቭስ የመለሰበት። ይሄ የሚያስቆጭ ድል ነበር ትላንትና ዴጎ ሁለት ተጫዋቾች በረኛውን ካለፈ በኋላ ውዳልማጆች ጨዋታውን ላልተመለከታችሁ ሁለት ተጫዋቾች በወልቭስ ግብ መስመር ላይ ቆሙ። በተለይ ወደ ቀኝ በሊቨርፑል እይታ ወደ ቀኝ አድልተው ነው ምክንያቱም ጆታ ራሱ በቀኝ በኩል ነው ኳሱን ይዞ የመጣው። ከዛ አጥብቆ ነው የመጣው ኃይል ያለው ምት ነበር። የወልቭሱ ተከላካይ ኮዲ መለሰው በረኛው ኮይ የለም ጠበቅ ያለ ምት እንግዲህ ኮዲን ሊያሳምም የሚችል አይነት ምት ነው የመጣው። ግን የሚያስቆጭ ነበር ትላንት እንዳልከው አው ነጥብ ጥለው ቢወጡ ኖሮ ይሄ ነገር ነበር የሚነሳበት የነበረው። በነገራችን ላይ ሰሞኑን ሰምተሃል ሊቨርፑል አንድ የግብ ጠባቂ አሰልጣኝ ቀላቅሏል። የቀድሞውን የብራዚል ብሔራዊ ቡድን እውቅ በረኛ ክላውዲዮ ታፋሪል እዚህ ጋር ከዚህ ከጎል አስቆጣሪነት ጋር የሚያያዝ አይደለም። ግን አንድ ነገር አንድ ኢንተረስቲንግ ነገር አለ። ክላውዲዮ ታፋሪል የብራዚል ብሔራዊ ቡድንም የግብ ጠባቂዎች አሰልጣኝ ሆኖ አገልግሏል። አሁን ብታዩት
1994 ዓለም ዋንጫ ላይ የነበረው ታፋሬል ጋር ልዩነቱ መልኩ አይመሳሰል ሌላ ሰው ነው ይመስላል። ግን በብራዚል ብሔራዊ ቡድን ስታዩት ከቆያችሁ ትላመዱታላችሁ ከገጽታው ጋር። እና ታፋሬልን በሊቨርፑል ያሰልጣኞች ስታፍ ውስጥ ቀላቅሏል የርገን ክሎፕ። አዲስ የግብ ጠባቂዎች አሰልጣኝ ስለመጣ የነበረው የግብ ጠባቂዎች አሰልጣኝ ዋናው ይለቃል ብለህ ነው የምትጠብቀው አይደል? ግን ዋናውን የግብ ጠባቂዎች አሰልጣኝ ጆን አሽተርበርግ የተባሉትን እስከ 2024 ድረስ ኮንትራታቸው ጭራሽ እንዲታደስ ነው ያደረጉት። ሌሎችም የግብ ጠባቂዎች አሰልጣኞች አሉ በቡድን ውስጥ። የታፋሬል ታዲያ መቀላቀል ምንድን ነው ጥቅሙ? አሊሰን ቤከር ብራዚላዊ ስለሆነ የብራዚል ብሔራዊ ቡድን ስለሆነ ለግብ ጠባቂው ለአሊሰን ተብሎ ነው? ክሎፕ የሚሉት ለአሊሰን ተብሎ አይደለም። የአሊሰንም ብቃት የማሳደግ እሱንም የማሰልጠን ኃላፊነት ሊኖርበት ይችላል። ታፋሬል ግን ከዚህ በኋላ ሊቨርፑል በውድ ዋጋ ግብ ጠባቂ እንዳይገዛ ለማድረግ ታስቦ ነው ብለዋል። 65 ሚሊዮን ፓውንድ ነው የወጣበት አሊሰን ቤከር እንደምታውቁት ከሮማ ሲመጣ። ሊቨርፑል ከእንግዲህ ለግብ ጠባቂ ይሄን ያህል ገንዘብ እንዳያወጣ የራሱን በረኞች እንዲያፈራ ለማድረግ የታሰበ ነው ነው ያሉት። ኢንተረስቲንግ ነገር ያልኳችሁ ምንድን ነው? ሊቨርፑል በግብ ጠባቂዎች ፍልስፍና ላይ ራሱ አንድ ነገር መስራት አለብኝ ብሎ ወጥኖ ነው ታፋሬልን ያመጣው። ምን አይነት ግብ ጠባቂ ነው ሊቨርፑል የሚያስፈልገው ለወደፊቱ? ክለቦች አካዳሚዎች በሚኖራቸው ጊዜ ወጣት ተጫዋቾችን እያሰለጠኑ ለዋናው ቡድን ለማብቃት በሚሰሩበት ጊዜ ግልጽ የሆነ የጨዋታ ፍልስፍና አለ። እነዛ ተጫዋቾች በምን አይነት ሞዴል ነው የሚሰለጥኑት የሚል የሁሉም ክለቦች አንድ አይነት አይደለም፣ የተለያየ ነው። ብዙ አይነት አጫዋች ስላለ እና አንድ ጨዋታ ብቻ ደግሞ ውጤት ያመጣል ብለህ አታስብም። ስህተት ነው ይሄ። ለአንዱ ውጤት የሚያመጣው ለሌላው ውጤት ሊያመጣ ይችላል። እና ሊቨርፑል የራሱ ፊሎሶፊ እንዲኖረው የግብ ጠባቂ ፊሎሶፊ እንዲኖረው ነው ታፋሬል የተጨመረው። ስለዚህ እንዲህ አይነት የተሰጦ ፕሮፋይል ያለውን ግብ ጠባቂ ማፍራት አለብን በሚል አሁን በሊቨርፑል በቴክኒክ አስተዳደሩ ይቀመጥና አንድ ግብ ይቀመጥና እነዚህ አሰልጣኞች እንዲህ አይነት ግብ ጠባቂዎች እንዲወጡ ይሰራሉ ማለት ነው። ወጣት ቡድኑን ይረዳሉ፣ አካዳሚውን ይረዳሉ፣ ለዋናው ቡድን የሚመረጡ ግብ ጠባቂዎችን ያሻሽላሉ። ስለዚህ በግብ ጠባቂዎችም አው የዌስትሃም እና የማንቸስተር ሲቲ ግብ ጠባቂ አንድ አይነት አይደለም። በተለያየ ሞዴል በተለያየ የስልጠና እና የጨዋታ አስተሳሰብ ሞዴል የተገሩ የተለያየ ተሰጥኦ ያላቸው ናቸው። ኤደርሰን ሞራኤዝ ስዊፐር ኪፐር ነው ያኛው አይደለም። ስለዚህ ሊቨርፑልም ግልጽ ያለ የግብ ጠባቂ የፍልስፍና ሞዴል ያስፈልጋል በሚል ነው ታፋሬልን የቀላቀለ። ከቀጥታ ከጎል አስቆጣሪዎቹና ከጎል ከማስቆጠር ጋር ባይገናኝም የግብ ጠባቂዎች ከኋላ ግን የመጀመሪያ አጥቂዎች ናቸው የሚለውን ነገር ማሰብ ያስፈልጋል። እዚህ ጋር ትልልቅ ክለቦች ሁሉ የፊተኛው አጥቂ የመጀመሪያ ተከላካይ ነው፣ የኋለኛው ግብ ጠባቂ ደግሞ የመጀመሪያ አጥቂ ነው በሚለው አስተሳሰብ ከሊቨርፑል የጨዋታ ሞዴል ጋር የሚሆኑ በረኞችን ለማፍራት የታሰበ ነገር ነው። ይሄ እንግዲህ እስከ ዛሬ ድረስ በዚህ በኩል ብዙ ሲነገር አልሰማንም። ስለ ግብ ጠባቂዎች እንዲህ አይነት ናቸው እያልን ብዙ አውርተናል። ግን ክለቦች ግን በግብ ጠባቂዎች ላይ ደግሞ በዚህ ሞዴል እና አፍራ እንዲህ አይነት በረኞችን በሚል ለመስራት በዚህ ደረጃ የግብ ጠባቂ አሰልጣኞችን በማብዛት ለመስራት ሲያቅዱ ስንሰማ ግን ምናልባት የመጀመሪያ ጊዜ ሳይሆን አይቀርም። በዚህ የጎልኪፐር ፊሎሶፊ ዘላል በጣም ከውጭ ማምጣት የለብን ማለት በለዚያ እንደዚህ አይነት ታለንት ፕሮፋይል ያለውን በረኛ ከሌላ ክለብ እናምጣ ካልን ውድ ይሆንብናል። በቃ ምንድን ነው ይሄ እኮ ትልቅ ኢንዱስትሪ ነው። የኢንዱስትሪ ተዋናይ ናቸው አይደለ? ክለቦች ተፎካካሪዎች ናቸው፣ የገበያ ተፎካካሪዎች ናቸው እርስ በርሳቸው በዚህ ኢንዱስትሪ ውስጥ።
ስለዚህ በፉክክሩ ላይ በኢንዱስትሪው ላይ አትራፊ ለመሆን ስራ አስኪያጆች በየትኛው ሙያ መስክ ላይ እንደሚያደርጉት በእግር ኳሱም ላይ የሚያተርፉ መንገዶችን ሁሉ ይጠቀማሉ። ወጪ ቅነሳ በራሱ ትርፍ የማግኛ የመጀመሪያ ዘዴ ነው። ራሱ ትርፍ ነው ወጪ ቅነሳ ይላሉ የፉትቦል ቢዝነስ ባለሙያዎች። ባለፈው ዶክተር ጋሻው ሲል እንደነበረው እዚህ ጋር አብዘ ነው። ወጪውን ለመቆጠብ ደግሞ ወይም ለመቀነስ ደግሞ እንደው አንተ የግዴታ መክሰር መቸገር የለብህ። እያተረፍክም ወጪ ትቀንሳል። ወጪ በዚህ መልኩ ደግሞ ራዕይና ስትራቴጂ መሰረት ያደረገ ወጪ ቅነሳ ደግሞ አለ። እንዴ እንደገና አሁን አሊሰን ቤከር ሲል ሌላ 60 ሚሊዮን ልናወጣ? አረ ግብ ጠባቂዎች እኮ ተወዷል። በተለይ እኛ ምንፈልገው አይነት በረኛ ውዶ ነዋል። ስለዚህ በቀጣይነት ሊቨርፑል 80 ሚሊዮን ፓውንድ ሊያወጣ ነው መሆን የለበትም ብለው ይወል ካሁን አሊሰን ከዚያ በዚህ በኋላ ስንት አመት ያገለግላል? በረኛ ነው አይደል? እድሜው ገፍቶ እንኳን መጫወት ይችላል ብቃቱ እስካልወረደ ድረስ። ቢሆንም ግን ዝግጅት ከወዲሁ ነው። አዎ ሌሎች ክለቦች ላይም እናየው ይመስለኛል ወደፊት ይሄንን ነገር ጥሩ ተሞክሮ ነው። ለማንኛውም በዴቪድ በዲቮ ኦሪጊ የቤልጂየማዊው 94ኛው ደቂቃ የጎል 3 ነጥብ እንዲያገኝ አድርጓል። ሊቨርፑል ትላንትና ይሄን ጨዋታ አቻ ቢያጠናቀቅ ኖሮ ማታ ማንቸስተር ሲቲ በማሸነፉ የበለጠ 35 ነጥብ ይዞ መሪነቱን ያሰፋ ነበር። ኒውካስል ዩናይትድ ከበርንሌ ባረጉት ጨዋታ ኒውካስል የመጀመሪያውን ድል አስመዝግቧል። 1-0 አሸንፏል ትላንትና። ኦፍ ያሉ ትንሽ አዎ እንዴ ትንሽ ማላብ ሲመጣ ሊወርዱ ከበር አሁን ታይለ ተከታታይ ቀጣይ ማነው ጨዋታቸው? ግን ተከታታይ ጨዋታ ላይ ቀና ይላሉ። ይሄ ትላንትና 3 ነጥብ በጣም ነው የሚያበረታታቸው። ምክንያቱም አንድ ነገር አለ ከጀርባቸው ዘላለም ተጫዋቾች ክለባችን ትልቅ ይሆናል የሚል በራስ መተማመን ውስጣቸዋል። ክለብ ሲባል ቡድኑም ራሱ ትልቅ ተፎካካሪ ይሆናል በቅርብ ጊዜ ተጫዋች ይገዛልታል የሚል። ስለዚህ በራስ መተማመናቸውን ቀና ለማድረግ ትንሽ ነገር ነው የሚያስፈልግ። አንድ ጊዜ ማሸነፍ ብዙ ነገር ሊያስተካክልላቸው ይችላል። የትላንትናው ተስፋ ሰጪ ሳምንታት ከፊት ለፊታቸው እንዲመጡ የሚያደርግ ነው። ጃንዋሪ ከመጣ ደግሞ ሌሎች ተጫዋቾች ይፈርማሉ፣ ክለቡ መጠናከሩ አይቀርም። ምን እንኳን በጃንዋሪ ሁሉ ቀያሪ የሆነ ተጫዋች ማግኘት ባትችልም ዞሮ ዞሮ እኛ ሀብታሞች ነን የሚል በአንድ ጀንበር እኮ የዓለማችን ሀብታም ክለብ ሆኗል። ቢያንስ ባለቤቶቹ ያላቸው ሀብት ከሁሉም የበለጠ ስለሆነ በሊጉ ላይ ካሉ ክለቦች ሁሉ የሳውዲ አረቢያ መንግስት ነው አይደል? በስንት ቢሊዮን ፓውንድ ላይ ነው የሚያዘው? እዛ ሼክ ማንሱር ናቸው ይባላል ሲቲ። ሌሎችም ባለሀብቶችም ካየ አላቸው ሊያዙበት ይችላሉ በሚለው ሀብት እንኳን ካየ አሁን የሳውዲ አረቢያ የሚያክል የለም። የኝኛው የአልጋ ወራሹ የሚያክል የለም። 80% ድርሻ ኖሯቸው በኒውካስል ዩናይትድ እንኳን። ስለዚህ የፋይናንስ ደንቦች ካልገደቡት በስተቀር ኒውካስል ዩናይትድ የፈለገውን ማድረግ እንደሚችል ተጫዋቾች ያውቃሉ። የኒውካስል ተጫዋች ከሆንክ ታዲያ ይህንን እያሰብክ ነው የምትጫወተው። ማሸነፍ ከጀመርክ አንዴ ያንን እያሰብክ ነው የምትቀጥለው የምትጫወተው ነው። በራስ መተማመንህን ቶሎ ለማስተካከል የሚያመች ነው። እና ኤዲ ሃው ትላንትና 3 ነጥብ ስላገኙ እንግዲህ ፋሽ ውስጥዋል ትንሽ ያስብላል። ሳውዝሃምተን ከብራይተን ያደረጉት ጨዋታ አንዳቻ ሲጠናቀቅ ምሽት 2:30 የተካሄደው ዋትፎርድ ከማንቸስተር ሲቲ በማንቸስተር ሲቲ 3-1 አሸናፊነት ተጠናቋል። 4ኛው ደቂቃ ላይ ነው ራሂም ስተርሊንግ ያስቆጠረው። በኋላ 31ና 64ኛው ደቂቃ ላይ በርናንዶ ሲልቫ አስቆጥሮ 3-1 አሸንፏል። ለዋትፎርድ ኩቾ 74ኛው ደቂቃ ላይ አስቆጥሯል። ትላንት ግን የበርናንዶ ሲልቫ ብቃት ግን እጅግ በጣም በየጨዋታ አስደማሚ እየሆነ ነው የመጣው። ለግብ ጠባቂው ፈተና ነበር የሆነው ትላንትና ድንቅ ጎሎችን አስቆጥሯል በርናንዶ ሲልቫ የፖርቹጋላዊ። አሁን በማንቸስተር ሲቲ ቤት በመጀመሪያ አሰላለፍ ውስጥ ፔፕ ጋርዲዮላ እየተጠቀመበትና ውጤት እያመጣለት የሚገኝ ተጫዋች ነው።